ሰላም ጤና ይስጥልኝ እንኳን ወደ ፕሮግራሚንግ ሰርኪት በሰላም መጣችሁ። ሚኪያስ ነኝ። ለቻናላችን አዲስ ከሆናችሁ ፕሮግራሚንግ ሰርኪት የተለያዩ የፕሮግራሚንግ ወይም ዌብ ዲቨሎፕመንት ቴክኖሎጂዎችን በአማርኛ አብረን የምናይበት ፕሮጀክቶችን የምንሰራበት የምንጠያየቅበትና የምንማማርበት ቻናል ነው። ያለፈው ቪዲዮ ላይ ስለ ዌብ ዲቨሎፕመንት ወይም ደግሞ ስለ ድረገጽ ምንድነው የሚለውን ነገሮች ለማየት ሞክረናል። እዚህ ቪዲዮ ላይ የምናየው ታይፕስ ኦፍ ዌብ ዴቨሎፐርስ እና ከነሱ ጋር የተገናኙ ነገሮችን ነው። እናም የድረገጽ ላይ የሚሰሩ ሰዎች ሚናና ትርጉም ምን እንደሆነ አብረን እናያለን። በተጨማሪም አብረን ስንሰራ የመጀመሪያው ተግባርና ስራ የሚሆነውን ወይም እንጀምርበትን ፍሮንቲንድ እንዴት እንደምንማርና እንዴት throughout the learning process ምን ነገሮችን አብረን እንደምናይ ባጭሩ እናያለን ማለት ነው። ቻናሌ ላይ የሚቀርቡ ነገሮች ከተመቻችሁ ላይክ፣ ጥያቄና አስተያየት ካላችሁ ኮሜንት፣ እንዲሁም አዲስ ከሆናችሁ ሰብስክራይብ እና ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቷን በመጫን የቻናሌ ቤተሰብ ይሁኑ። ያለፈው ቪዲዮ ላይ ስለ ዌብ ዴቨሎፕመንት ኮምፖነንቶች ወይም አይካሎች አይተናል። እንደ HTML፣ CSS፣ ጃቫስክሪፕት ብለን ማለት ነው። እነዚህ ጠቅላላ በፍሮንቲንድ ውስጥ ነው የሚካተቱት። ነገር ግን ከላይ ደግሞ ስናየው ዌብ ዴቨሎፕመንት በሁለት ይከፈላሉ። ይሄም ፍሮንቲንድ እና ባክኢንድ ብለን ማለት ነው። እንዲሁም ከላይ የጠቀስኳቸውን ፍሮንቲንድ እና ባክኢንድን ተጠቅመው ኮድ የሚጽፉ ሰዎች ደግሞ በሶስት ይከፈላሉ ማለት ነው። እነዚህም የመጀመሪያው ፍሮንቲንድ ዴቨሎፐር ነው። ሁለተኛው ባክኢንድ ዴቨሎፐር ነው። ሶስተኛው ደግሞ ፉል ስታክ ዴቨሎፐር ነው ማለት ነው። እስቲ እነዚህን ደግሞ አንድ ባንድ በዝርዝር ምን እንደሆኑ እኔ የመጀመሪያው ፍሮንቲንድ ነው ወይም የድረገጽ የፊት ገጽን ለማሳመር የምንጠቀምባቸውን ቴክኖሎጂዎች የያዘ ነው ማለት ነው። ይሄም ፊት ገጽ ላይ የምናያቸውን ጠቅላላ ብራውዘር ከፍተን ወይም ደግሞ ድረገጽ ማስፈንጠሪያ ከፍተን እዛ ላይ የምናያቸው ፊት ለፊት ላይ የምናያቸው ነገሮች ጠቅላላ ፍሮንቲንድ ውስጥ ይካተታሉ ማለት ነው። ይህም የድረገጽን የፊት ገጽ ለማሳመር ድረገጽ ላይ ያሉ ነገሮች ተጣምረው እንዲሰሩ ለማድረግ የምንጠቀምበትን ሁሉ ያጠቃልላል ማለት ነው። እስቲ ምሳሌ እዚህ የከፈትኩትና ዴቨሎፕ ያደረኩት ድረገጽ እንደሚታየው ሁሉም ቪዥዋል አፌክቱን ያጠቃልላል ማለት ነው። ፍሮንቲንድ ለምሳሌ ኤችቲኤምኤልን ኤችቲኤምኤል እዚህ ጋር መዋቅሩ፣ በተኖቹ፣ እነዚህ ናቪጌሽኑ ያሉበት ቦታ፣ ይሄ ሎኬሽኑ፣ ሜሴጅ ቦርዱ፣ ስልክ ቁጥሩ፣ ይሄ ፎቶ ማን ነው ኢሜጅ ሆልደሩ ያሉበት ጠቅላላ ኤችቲኤምኤል ይባላል። ወይም ደግሞ ጠቅላላ የዌብሳይቱን መዋቅር ማለት ነው። እያንዳንዱ የተቀመጠበት ቦታ፣ ይሄ በተኑ የተቀመጠበት ቦታ ኤቭሪቲንግ በኤችቲኤምኤል ስር ይጠቃልላል። ወይም ባለፈው ቪዲዮ ላይ ለማየት እንደሞከር ነው ማለት ነው። ይሄን ያኛው የመጀመሪያውን ቪዲዮ ካላያችሁ ከዚህ ቪዲዮ ጋር የተያያዘ ስለሆነ የመጀመሪያውን ቪዲዮ ለማየት ሞክሩ። ሁለተኛው ሲኤስኤስ ነው። ሲኤስኤስ ደግሞ እዚሁ ዌብሳይት ላይ የምታዩትን ሆቨር ሳረግ የሚመጣው አረንጓዴ ከለር፣ እዚህ ጋር ያሉት ከለሮች፣ የጽሁፍ ከለር፣ እነዚህ እንዳለ ውበቱ፣ እዚህ ጋር የሚቀመጡት ኢሜጆች እንዳለ ኤዲት ተደርገው ጽሁፋቸው፣ እነዚህ እንደ ጠቅላላ በሲኤስኤስ ውስጥ ይጠቃልላሉ ማለት ነው። ሶስተኛው ጃቫስክሪፕት ነው። ጃቫስክሪፕት ደግሞ በተን ስነካ ለምሳሌ ቪው ዲቴይል የሚለውን በተን ስነካ ወደ ሌላ ገጽ የሚወስደኝ ላይ ያለው ስላይደር ሆም ፔጅ ላይ ያለው ስላይደር ስላይድ እንዲያደርግ ወይም ደግሞ እየተቀያየረ እንዲሰራ የሚያደርገው ጠቅላላ ጃቫስክሪፕት የሚሰራው ነው ማለት ነው። እነዚህን ጠቅላላ ነገሮች በዚህ ዌብሳይት ላይ እንደ ኤግዛምፕል ማየት እንችላለን ማለት ነው። በጠቅላላ ፍሮንቲንድ የምንለው እነዚህን ሶስቱን ያጠቃለለ ነው ማለት ነው። ከላይ በምሳሌ ለማየት እንደሞከር ነው ፍሮንቲንድ ኤችቲኤምኤል፣ ሲኤስኤስ እና ጃቫስክሪፕትን አጠቃሎ ይዝልናል ማለት ነው።
ከላይ ያሉትን የሚሰሩ ኤችቲኤምኤል ሲኤስኤስ እና ጃቫስክሪፕትን በመጠቀም ዌብ ዴቨሎፕ የሚያደርጉ ሰዎችን ጠቅላላ ፍሮንቲንድ ዴቨሎፐር ብለን እንጠራቸዋለን። ኛው ባክኢንድ ነው። ድረገጾችን የሚያንቀሳቅሰውና የማይታየው ፓርት ሲሆን ለፍሮንቲንድ ኃይል ወይም ደጋፊ ነው። ይህ ክፍል የፕሮግራም መረጃዎችን ዳታቤዝ ላይ ያስቀምጣል። በሌላ በኩል ደግሞ የፊት ገጽ ወይም ፍሮንቲንድ የሚያስፈልገውን ነገር እንዲያገኝ ከፍተኛ ሚና ይጫወታል ማለት ነው። በአጠቃላይ ገትስ ኦፍ ዘ አፕሊኬሽን ነው ወይም ደግሞ የጠቅላላ የምንሰራው ዌብ አፕሊኬሽን ዋና አካል ነው ማለት ነው። ይህም ሂደት በጣም ብዙ ተጠቃሚዎች ድረገጽ ላይ በተጠቀሙ ቁጥር ውስብስብ እየሆነ ይሄዳል። ይህንን ኮድ የሚጽፉ ሰዎች ደግሞ ባክኢንድ ዴቨሎፐርስ ይባላሉ። እነዚህ ባክኢንድ ዴቨሎፐሮች የተለያዩ የፕሮግራሚንግ ቋንቋዎችን በመጠቀም እነዚህን ኮዶች ዴቨሎፕ ያደርጓቸዋል። ከነዚህም ባክኢንድ ፕሮግራሚንግ ላንጉጆች መካከል ፒኤችፒ፣ ጃቫስክሪፕት እና ፓይተን ተጠቃሽ ናቸው። ስለ ሶስተኛው ዌብ ዴቨሎፕመንት ፓርት እናውራ። ይህም ፉል ስታክ ይባላል። ይህ የዌብሳይት ዴቨሎፕመንት አይነት ሁለቱንም ማለትም ፍሮንቲንድ እና ባክኢንድ ዴቨሎፕመንትን ያጠቃልላል። ይህም ማለት እንደየድረገጹ ውስብስብነት ሁለቱንም ስራዎች ይወጣል ማለት ነው። ይህም አዘጋጅ ወይም ዴቨሎፐር ከሰርቨር ሳይድ ማለትም ዳታቤዝን ከማልማት ጀምሮ የድረገጹን የፊት ገጾች እስከ ማስተካከል ሙሉ ኃላፊነት ይወስዳል ወይም ይኖርበታል ማለት ነው። ከዚህ በኋላ የሚኖሩ ቪዲዮዎች በአብዛኛው በተግባር ነው የሚሆኑት እና አንድ ላይ የምንሰራቸው ነው የሚሆኑት። እንዴት እንደምንቀጥል ከዚህ ቀጥሎ ሂደቱን እነግራችኋለሁ። ስለዚህ ይህንን ለርኒንግ ፓዝ በመከተል ነው ማለት ነው ከኔ ጋር አብረን የምንቀጥለው ወይም ደግሞ ይሄን ቱቶሪያል የምናየው ማለት ነው። የመጀመሪያው ክፍል ኤችቲኤምኤል እና ሲኤስኤስ ነው። እነዚህን በሰፊው ካየን በኋላ እና ፕራክቲስ ካረግን በኋላ ወዴት እንቀጥላለን ማለት ነው? ወደ ጃቫስክሪፕት እንቀጥላለን ማለት ነው። ጃቫስክሪፕትንም እንዲሁ በዲቴይል በሰፊው ካየን በኋላ የፍሮንቲንድ ፍሬምወርኮችን እናያለን። እነዚህም የፍሮንቲንድ ፍሬምወርኮች የቪው.ጄኤስ የመጀመሪያው ነው። ይሄም ጃቫስክሪፕት ነው፣ ግን ፍሮንቲንድ ዴቨሎፕ ስናደርግ ቪው.ጄኤስን ተጠቅመን እንዴት መስራት እንችላለን የሚለውን እናያለን። ከዛ ሁለተኛው ቡትስትራፕ ነው። ቡትስትራፕን በሰፊው እናያለን። አሁን ቡትስትራፕ 5 ላይ ደርሷል። ቡትስትራፕ 5ን ተጠቅመን እንዴት ዌብሳይት ዴቨሎፕ እናደርጋለን የሚለውን እናያለን። ቀጥሎ ማቴሪያላይዝ ነው። ማቴሪያላይዝ ይሄም እንደ ቡትስትራፕ አይነት ሆኖ ሲኤስኤስ ነው። ይሄን ተጠቅመንም እንዴት ዴቨሎፕ ማድረግ እንችላለን የሚለውን እናያለን። እነዚህ እንግዲህ ቪው.ጄኤስ፣ ቡትስትራፕ እና ማቴሪያላይዝ የፍሮንቲንድ ፍሬምወርኮች ናቸው ማለት ነው። እነዚህን ጠቅላላ አይተን ከጨረስን በኋላ ወዴት እንሄዳለን ማለት ነው? ወደ ባክኢንድ እንሄዳለን ማለት ነው። ባክኢንድ ላይ ፒኤችፒን የመጀመሪያ እናያለን። ከዛ ፓይተንን እናያለን። ፓይተንን ካየን በኋላ ቀጥታ እነዚህን መስራት የሚያስችሉ ፍሬምወርኮች አሉ፣ ወደ እነዛ ነው የምንሄደው ማለት ነው። እነዚህ የፒኤችፒ ፍሬምወርክ የሆነውን ላራቨልን ኤቭሪቲንግ የምናየው በዲቴይል ነው ብያችኋለሁ። በዲቴይል እናያለን። ቀጥሎ ጄንጎን እናያለን ማለት ነው። ይሄም ጄንጎ የፓይተን ፍሬምወርክ ነው። ባክኢንድ ዴቨሎፕመንትን ደግሞ እነዚህን አራቱን ተጠቅመን ሁለቱን ፕሮግራሚንግ ላንጉጆች እና ማለትም ፒኤችፒ እና ፓይተን እና ሁለቱን ፍሬምወርኮች የፒኤችፒ ፍሬምወርክ የሆነውን ላራቬልን እና የፓይተን ፍሬምወርክ የሆነውን ጄንጎ አብረን በጋራ እናያለን ማለት ነው። ስለዚህ የዚህ ሁሉ ቴክኖሎጂ እና እውቀት ለማወቅ ከፈለጉና ዌብሳይት የራሱን ዌብሳይት ዴቨሎፕ ለማድረግ እንዲሁም ገንዘብ ማግኛ መንገድም ስለሆነ ይሄንን እውቀት ተጠቅማችሁ ገንዘብ ማግኘት የምትፈልጉ ከሆነ ሰብስክራይብ እና ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቷን በመጫን የቻናሌ ቤተሰብ ይሁኑ።